ባዮሎጂ ለማህበረሰቡ በብዙ መንገድ አገልግሎት ይሰጣል። ስለተለያዩ ፍጥረታት እውቀትን ተጠቅሞ ባዮሎጂ ለብዙ ዘርፎች ድጋፍ ይሰጣል። ለምሳሌ በሕክምና ውስጥ ወይም በሄልት ውስጥ ባዮሎጂ እውቀት በጣም አስፈላጊ ነው። በሽታዎችን ለማወቅ፣ መድኃኒቶችን ለማምረት እና ሰውንም ለማከም የባዮሎጂ እውቀትን ይጠይቃል። በግብርና ላይም ወይም አግሪካልቸር ውስጥም ምርታማ ለመሆንና የተሻለ ምርት ያለውን ዘር ለማፍራት የባዮሎጂ እውቀትን ይጠይቃል። በአመጋገብ ስርዓትም ውስጥ ወይም ኒውትሪሽን ውስጥ የባዮሎጂ እውቀት አስፈላጊ ነው። ምክንያቱም የአመጋገብ ሁኔታን፣ ምን ያህል የተመጣጠነ ምግብ መብላት እንዳለብን፣ እንዴት እንደሚጠቅም፣ እንዴት እንደሚሰራ እና ምግብን በደንብ ካልተበላ ወይም የተመጣጠነ ምግብ ሳይገኝ ደግሞ የሚያመጣውን ጉዳት ለማወቅ የባዮሎጂ እውቀት ያስፈልገናል። ቀጥሎም በህዝብ ብዛት ቁጥጥር ውስጥ ወይንም በፖፕሌሽን ኮንትሮል ውስጥ የባዮሎጂ እውቀት አስፈላጊ ነው። ሰው በበዛ ቁጥር የግብዓቶች እጥረትን ያመጣል፣ የተፈጥሮ ሀብት እጥረትን ያመጣል። እናም የሰው ብዛት ሁሌ መቆጣጠር ይኖርብናል። ያንንም በጥሩ ሁኔታ ለመስራት የባዮሎጂ እውቀት አስፈላጊ ነው። በመጨረሻም በተፈጥሮ ጥበቃ ስራ ላይ ወይንም ኮንሰርቬሽን የባዮሎጂ እውቀት አስፈላጊ ነው። አካባቢያችንን መጠበቅ አለብን። ምክንያቱም የዱር እንስሶች፣ ዱሮቹ፣ ጫካው፣ ውሃዎቹ፣ ሀይቆቹ ሁሉ መጠበቅ አለባቸው። ምክንያቱም እነዚህ የተፈጥሮ ሀብቶች አስፈላጊ የሆነ አየር ንብረትን፣ የተለያዩ ጠቃሚ ሁኔታዎችን ያመቻቻሉ። የተፈጥሮ ሀብታችን ሲጎዳ ወይንም ሲያልቅ ወይም ሲመነምን የሚያስከትለው ብዙ ጉዳቶች አሉ ለአካባቢው። የአየር ንብረት ለውጥ ሊያስከትል ይችላል፣ ድርቅም ሊያመጣ ይችላል። ብዙ ጉዳቶች ሊደርሱ ስለሚችሉ በተፈጥሮ ጥበቃ ስራ በጣም አስፈላጊ ነው። ለዚህም የባዮሎጂ እውቀት ያስፈልጋል። በተቀጣይ እያንዳንዱን ዘርፍ ባዮሎጂ የሚጫወተውን ሚና እናያለን። በባዮሎጂ እውቀት የሰዎችን ሰውነት መረዳት ይቻላል። እናም የሰውነት ውስጥ ያለውን የጤነኛ ሂደቶችን እና ጤናማ ያልሆኑ ሂደቶችን ለይቶ ማወቅ ይቻላል። የባዮሎጂ እውቀትን በመጠቀም የጤነኛ ሰውነት ሂደቶችን ማወቅ ይቻላል፣ ወይንም ኖርማል ባዲ ፕሮሰስስ ማወቅ ይቻላል። ይሄም ማለት ለምሳሌ የልብ ምት፣ የጤነኛ ሰው ምን ያህል መሆን እንዳለበት፣ የደም ግፊት ምን ያህል መሆን እንዳለበት፣ የደም ስኳር መጠን ጤነኛ ሰውነት ውስጥ ምን ያህል መሆን እንዳለበት፣ ይህ ሁሉ በባዮሎጂ ጥናት የተገኘ ነው። እናም ጤነኛ ያልሆነ ሰው እነዚህን ነገሮችን በመለካት ችግር መኖሩን አንድ ምልክት ይሆነናል ማለት ነው። ሁለተኛው በባዮሎጂ እውቀት በሕክምና ውስጥ የሚረዳን የበሽቶችን መንስኤ ማወቅ። አሁን አንድ ሰው ታክሞ ወይ ልብ ምቱ ልክ ካልሆነ ወይ ደም ግፊቱ ልክ ካልሆነ አንድ ችግር እንዳለ እናውቃለን። ከዛ በኋላ ይህ በሽታ ምን እንደሆነ ቀጥሎ ሌሎች ምርመራዎችን አድርጎ በሽታውን ማወቅ፣ ከዛ ደግሞ በሽታውን ለምን ይሄ ሰው እንደያዘው ይታወቅ ይቻላል። ለምሳሌ አንድ ሰው ወባ በሽታ ይዞት ከሆነ እና ሐኪም ቤት ከሄደ እና ህክምናውን ሲያገኝ በህክምናው ድጋፍ ደንብ ተመርምሮም በሽተኛውን በማነጋገር እና ሰውነቱ ላይ ያሉትን ለውጦችን በማየት በሽታውን መጀመሪያ ማወቅ ይቻላል ይህ ወባ እንደሆነ። ከዛም ደግሞ ከየት ይሄ በሽታ ሊመጣ እንደቻለ፣ እዛ አካባቢ ወባ በሽታ አለ ወይስ ይሄ ሰው ሌላ አካባቢ ወባ በሽታ በሚገኝበት አካባቢ ሂዶ ሊሆን ይችላል፣ ያን ሁሉ ማወቅ ይቻላል። ስለዚህ በባዮሎጂ ድጋፍ የበሽቶች መንስኤ ወይንም ካውዝስ ኦፍ ዲዚዝ ማወቅ ይቻላል። በሶስተኛው ደረጃ ደግሞ በባዮሎጂ እውቀት ተጠቅሞ በሽታዎችን መከላከያ መንገዶችን ማግኘት ይቻላል። አሁን ወደ ቅድሙ ምሳሌ ብንመለስ ነው ስለ ወባ በሽታ ከሆነ የምናወራው፣ ወባ አካባቢ የሚኖር ከሆነ ይሄ ሰው አንጎበርን እንዲጠቀሙ ማድረግ ይቻላል። ስለዚህ ከዚህ በኋላ ወባ እንዳይዛቸው ማለት ነው። ወይንም ይሄ ረግረግ ውሃ ካለ አካባቢውን ማጽዳት፣ መድኃኒት መርጨት እና ቢምቢዎችን ማስወገድ፣ የተለያዩ ማስወገድ
ሁኔታዎችን ማድረግ ይቻላል። ስለዚህ ይሄ ሜቶድስ ኦፍ ፕሪቬንሽን ወይንም መከላከያ መንገዶችን በባዮሎጂ እውቀት ማድረግ ይቻላል። በመጨረሻም መድኃኒት ማበጀት ወይም ማምረት በጥናት ማግኘት ይቻላል። መድኃኒት አሁን ለወባም ከሆነ በላብራቶሪ ውስጥ ጥናት ተደርጎ ለወባ የሚሰሩ መድኃኒቶችን ማበጀት፣ መስራት፣ መፍጠር ይቻላል። ወይም ድረግ ዲቨሎፕመንት በባዮሎጂ እውቀት ተደግፎ ማለት ነው። ከዚህ በፊትም ስለ አንታይባዮቲኮች አውርተናል። ስለ ስወረ ቃሉ ስናወራ አንታይ ማለት ከግሪክ የመጣ ጸረ ማለት ነው። ባዮቲክ ደግሞ ህይወት ማለት ነው። አንድ ላይ ጸረ ህይወት ይሰጠናል። አንታይባዮቲኮች ወይም አንቲባዮቲኮች ዋና ስራቸው ባክቴሪያዎችን፣ መጥፎ የሆኑ ባክቴሪያዎችን ከሰውነታችን ለማስወገድ ማለት ነው። ይህም በጣም በብዙ ጊዜ የምንጠቀመው መድኃኒት ሲሆን አሁን የተለያዩ የባክቴሪያ ህመሞች ሲኖሩን፣ የሆድ በሽታዎች ሲይዙን እና በሰገራም በደምም ታይቶ አንቲባዮቲክ ሊታዘዝልን ይችላል። በተጨማሪም የባዮሎጂ እውቀት የተለያዩ ረቂቅ ተዋሲያንን ወይንም ማይክሮ ኦርጋኒዝምን ለመቆጣጠር ወይም ለማስወገድ ይረዳል። አንዳንድ የረቂቅ ተዋሲያን ምሳሌዎችን ብናይ ለመጀመሪያ ባክቴሪያ አለ። ባክቴሪያ የተለያዩ ባክቴሪያዎች ነው ያሉት። ለምሳሌ ኮሌራ አንድ የባክቴሪያ ምሳሌ ነው። ኮሌራ ወይንም በተለምዶ አተት የሚባለው ውሃ ውስጥ የሚገኝ የተበከለ ውሃ ውስጥ የሚገኝ ተቅማጥ፣ ትውከት የሚያስከትል የባክቴሪያ አይነት ነው ኮሌራ። እሱ አንድ ምሳሌ ይሆናል። ፈንገስ ደግሞ ስንል የተለያዩ ፈንገሶች አሉ። ወይም ሻጋታ ለምሳሌ እንጀራ ላይ የሚወጣው ሻጋታ የፈንገስ አይነት ነው። ሌላው ምግቦች ላይ የሚወጡት ሻጋታዎችም የፈንገስ አይነት ነው። አንዳንዴ እግር ላይም ሰውነታችን ላይ ፈንገስ እንደ ጭርት ለምሳሌ የፈንገስ አይነት ነው። እነሱ ሰውነታችን ላይም ሊወጡ ይችላሉ። በሶስተኛ ደረጃ ደግሞ ፕሮቲስቶች ናቸው። ፕሮቲስት ምሳሌ እንደነ አሜባ ፕሮቲስት ናቸው። ወባ፣ የወባ በሽታ ማሌሪያ ፕሮቲስት ናቸው። እነዚህ ሁሉም ረቂቅ ተዋሲያን ናቸው። በጣም ጠቃቅን ናቸው። በማጉያ መነጽር ያህል ነው ማየት የሚቻለው። ጥቃቅን ናቸው እና ጎጂ ናቸው። በእርግጥ ጎጂ ያልሆኑም ይኖሯቸዋል፣ ግን አብዛኞቹ ጎጂ ናቸው። እነዚህን ረቂቅ ተዋሲያን ለመቆጣጠር የባዮሎጂ እውቀት ያስፈልገናል። በሁለት አይነት መንገድ ልንቆጣጠራቸው እንችላለን። አንደኛው በቀኝ በኩል ያለው አንቲሴፕቲክ በሚለው ነው። የስውር ቃሉን ብናይ አንቲ ማለት ጸረ ሲሆን ሴፕቲክ ደግሞ መበስበስ ነው። ስለዚህ አንቲሴፕቲክ ጸረ መበስበስ ማለት ነው። ያው መበስበሱ የሚያስከትለው ሲበከል ማለት ነው። በእነዚህ ነገሮች ሲበከል የሚከተለው መበስበስ ለማለት ነው። ስለዚህ ጸረ መበስበስ ነው አንቲሴፕቲክ። አንቲሴፕቲክ ለምሳሌ ቁስል ላይ የሚደረጉ የተለያዩ የአልኮሆል ዘሮች፣ ኮፒዎች እና የመሳሰሉት ባክቴሪያው፣ ፋንገስ እነዚህ ፕሮቲስትን የሚገሉ ናቸው። እነሱ አንቲሴፕቲክ ይባላሉ። አንቲሴፕቲክ ሁሌ ቁስል ላይ ወይ ሰውነት ላይ የሚደረግ ነገር ነው። አንቲሴፕቲክ የሚባለው ሰውነት ላይ ቁስል ላይ እነዚህን ረቂቅ ተዋሲያንን የሚያስወግዱ ኬሚካሎች አንቲሴፕቲክ ይባላሉ። እነዚህም በባዮሎጂ እውቀት ነው የሚመረቱት። በግራ በኩል ስናይ ደግሞ ዲስኢንፌክታንትን እናያለን። ዲስኢንፌክታንት ስውር ቃሉን ብናይ ዲስ ያው እንሱም እንደ ጸረ ማለት ነው። ኢንፌክታንት ደግሞ ኢንፌክሽን ከሚለው የመጣ ነው፣ ያው መበከል ማለት ነው። ስለዚህ ዲስኢንፌክታንት ጸረ ብክለት ወይም ጸረ መበከል ሲሆን እነሱ ደግሞ እነማንን የሚያካትቱት ምን አይነት የኬሚካል ውህደቶችን የሚያካትቱት እንደነ በረኪና፣ ዲቶል በአካባቢያችን ላይ የምንረጨው የምናጸዳበት፣ ቤታችን የምንወለውልበት፣ ሽንት ቤታችን የምናጸዳበት፣ የምግብ ማዘጋጃ ቦታዎችን የሚወለወሉበት በነ በረኪና በነ ዲቶል፣ እነሱ እነዚህን ረቂቅ ተዋሲያንን ያስወግዳሉ። እና ዲስኢንፌክታንትን ከአንቲሴፕቲክ የሚለየው ዲስኢንፌክታንት ህይወት የሌለው ነገር ላይ የምናደርገው ሲሆን እንደነ ጠረጴዛ፣ የሽንት ቤት፣ እጅ የሚነኩ ነገሮች ላይ የሚረጭ የሚያጸዳ
የኬሚካል ውህደት ሲሆን አንቲሴፕቲኮች ግን ቁስል ላይ ሰውነት ላይ ሰርጀሪ በኋላ እንዲሚቀቡት ሰውነት ላይ የሚቀቡት ይሆናሉ ማለት ነው። ይሄ ነው ዋና ለውጣቸው። ግን ስራቸው አንድ ነው። ስራቸው እነዚህን ረቂቅ መጥፎ የሆኑትን ረቂቅ ተዋሲያንን ማስወገድ ይሆናል። እነዚህን ለማምረት ዲስኢንፌክታንት አንቲሴፕቲክን ለማምረትም አዲስም አይነት ለማምጣት ግዴታ የባዮሎጂን እውቀት መጠቀም ያስፈልጋል።